ይህን ዝግጅት ያዘጋጁት ወንድሞች ወይም ደግሞ የአንድነት መረዳጃ፣ እነዚህ አይነት ስራዎች ሲታዩ ትንሽ ሊመስሉ ይችላሉ። አሰራቸው ወይም ደግሞ የሚያስቀምጡት አሻራ ግን በጣም ትልቅ ነው። በየአካባቢው ሙስሊም ማህበረሰብ በየቦታው በዙሪያ ያሉትን ወንድሞች፣ ወገኖቹን፣ ቤተሰቦቹን የእርስ በርስ መረዳዳት ባህሉን በዚህ አይነት መልኩ ቢያጠነክር ምናልባት ችግር የሚባለው ነገር ከማህበረሰባችን የማይወገድበት ምክንያት አይኖርም። እስልምና የዘካን ስርዓት ሲደነግግ፣ የሰደቃን መርህ ሲያስቀምጥ በማህበረሰብ ውስጥ ያሉ ችግሮች በሁሉም ሰው መቀረፍ እንደሚችሉ ስለሚያምን ነው። ይህ ባህል ሆኖ እንዲሰርጽ ወይም ደግሞ የመረዳዳት ባህል በመሀከላችን የእኛነታችን ግዴታ መሆኑን አምነን አንዱ ለአንዱ መኖር እስላማዊ ግዴታ በሁሉም ህይወት ውስጥ መኖር እንደሚችል ማሳያ ነው ብዬ አምናለሁ። እስልምና ይሄ የዘካን ትልቅነት ወይም ደግሞ ለሰዎች የሚደረገውን ከእስልምና ውስጥ አንዱ ሩክን አድርጎታል። የምስኪኖች ሀቅ ነው፣ የድሆች ሀቅ ነው። ያንን ሀቅ የከለከለን እጋደላለሁ እስከ ማለት ነው ሰይድና አቡበከር ስዲቅ ረዲየላሁ አንሁ በዘመናቸው የተስተዋለው ታሪክ ማንነት ሲነሳና በዚህ ሂደት ላይ ይህንን ድርጊት ቅድም እንዳልኩት መነሻው ላይ በማቀናጀቱም ስራ የምትገኙት ይህንን ሂደትና እንደዚህ አይነት ወገኖችን በመርዳት ላይ እጃችሁንና አሻራችሁን የምታሳርፉት ሁሉ አላህ ኸይር ጀዛችሁን ይቀበላችሁ፣ ጀዛችሁን አላህ ከፍ ያደርግላችሁ ነው የምለው። ማለት በእስልምና ትንንሽ ኸይራቶች ነቢዩ ሰለላሁ ዐለይሂ ወሰለም ሩባ አመሉን ሰጊር ዩአዚሙሁ ንያ ይላሉ። ትንንሽ ስራዎች ይሆናሉ፣ ንያቸው ግን ትልቅ ሆኖ አላህ ዘንድ ዋጋቸው ከፍ ይላል። አንዳንዱ ስራ ሊገዝብ ይችላል፣ ግን በንያ ማነስ ብዙ ነገር ሊያጣ ይችላልና እነዚህ ትንሽ የሚመስሉ ስራዎች አላህ ዘንድ ያላቸው ቦታ ቀላል አይደለም። ለዚህ ነው የየቲምን ጸጉር የዳበሰ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ላይ የገለጹልን ነገር አለ። ጸጉር መዳበስ በጸጉሩ ልክ አጅር እንዳለው ይገልጻሉ። ችግረኞችን በችግራቸው መቆም በአንድ ሙስሊም ቤተሰብ ውስጥ ወይም ችግረኛ ቤተሰብ ውስጥ ደስታን መክተት ወይም ደግሞ ከችግርና ከጭንቀት ማዳን አላህ ለዛ ሰው ከጎኑ እንዲቆምለት ነገ ጧት የውመል ቂያማ አላህ ከሱ ላይ ችግር እንዲያነሳለት እንዲከላከልለት ድልን የሚከፍት ነገር ነው። በአጠቃላይ ሙስሊሙ ማህበረሰብ ውስጥም ውጭም ያለ ነው ማለት ነው። ትንንሽ ስራዎችን ሰርተን ብዙ ውጤት ማግኘት የምንችልባቸው ኡማው ላይ ያሉትን የተለያዩ ችግሮች መቅረፍ የምንችልባቸው እድሎች በእጃችሁ እንዳሉ ማወቅ ይገባናልና ብዙ ሳንጠየቅ ትንሽ ገንዘቦችን አውጥተን እንደዚህ በተለይ ደግሞ በአሁኑ ሰዓት ላይ ሙስሊሙ ከብዙ ነገር ወደ ኋላ እንዲቀር ምክንያት ሆኖ ከትምህርት ላይ ያለን ግንኙነት ነው። ትምህርት ላይ ለመማር አቅም የሌላቸው ወንድም እህቶች ትምህርት እንዳይማሩ ምክንያት የሚሆናቸው እነዚህ አይነት ቁሳዊ የሆኑ በጣም ትንሽ ተራ ነገሮች ወደ ኋላ እንዲቀሩ ምክንያት ይሆናቸዋል። እነዚህ ነገሮች ደግሞ በእያንዳንዳችን ግለሰብ እንደ ቤት ስራ ብንወስደው በጣም ትንሽ ናቸው። አንዱ አቅም ያለው ሰው ሁለት ሶስት ቤተሰቦችን መርዳት የሚችልበት እድል ሰፊ እንደሆነ እናምናለን እና እነዚህ ነገሮችን ለማድረግ ደግሞ የኛ አስተዋጽኦ እነዚህ ልጆች ነገ ጧት አገር ላይ አገርን ተረክበው ለኡማ ተስፋ ሆኖ የሚኖሩት እነዚህ ልጆች ናቸው። ዛሬ ሲያውቁ፣ ዛሬ ሲማሩ፣ አላህ ጋር ያላቸው ግንኙነት ሲስተካከል፣ ዓለማዊ የሆነውን እውቀት ሲይዙ፣ ሁለቱንም ውጤታማ ሆኖ የሚያልፉበት ሁኔታ እንዲፈጠር የኛ ሚና የኛ ድርሻ ከፍተኛ ነው ማለት ነው። ስለዚህ እውቀት በእስልምና ውስጥ ትልቅ ቦታ የተሰጠው ወይም የዚህ ምድር ትልቁ ሪሳላ ሆኖ ነብይ ይዞ የመጡት እውቀትን ነው። እውቀት ዓለማዊ ዲናዊ የሚባሉ እውቀቶች የማይለያዩበት ተጨባጭ ነው ያለው። ምክንያቱም ግዴታ የሆኑበት ውስጥ እንገባለን። ብዙ ነገሮችን ማወቅ ዛሬ እኛ ካለንበት ችግር፣ ካለንበት ማዕዘግ፣ ካለንበት መከራ እንድንወጣ ውጤታማ ሊያደርገን ስለሚችል፣ ለዚህ ደግሞ ዛሬ ትምህርት ላይ የምናወጣው ለተማሪዎች የምንሰጠው እንደዚህ አይነት የምናበረክታቸው ነገሮች እነዚህን ተማሪዎች አቅም ኑሯቸው ለነገ ተስፋ እንዲሆኑ ማድረግ ነው። ሁለተኛ እኛም ደግሞ እዚች ሀገር ላይ ለውጥ ኡማው ላይ ማህበረሰብ ሙስሊም ማህበረሰብ ላይ የተሻለ ትውልድ እንዲፈጠር ስራ የምንሰራበት ትልቅ መድረክ ነው የሚሆነውና ይህን ያደረጋችሁ ነው የምታደርጉ ወንድሞች፣ ውጭም ውስጥም ያላችሁ ትልቅ ነገር እያደረጋችሁ መሆኑን ልታውቁት ይገባል። ሁሉም ደግሞ ይህንን ተሳታሽ መሆን አለበት። ከዛ ውጭ ደግሞ እናንተም ዛሬ በተለያየ እድሜያችሁ አነስተኛ ቢሆንም ይሄ እርዳታ ወይም ይሄ እገዛ ከጎን የሚደረግላችሁ እንደ ሙእሚን ግዴታቸውን ተወጥቶ ሊሆን ይችላል። ተዓውን አለል ቢር ወተቅዋ ነው። በመልካም ነገር ላይ መረዳዳት የሙስሊም ግዴታና ባህል ወይም ባህሪ ነው። በዚህ መልካም ነገር ላይ ሲደረግ ደግሞ ነገ እናንተ ተሽላችሁ ለሌላ መጥቀም የምትችሉበት፣ ለሌላ ማገዝ የምትችሉበት እድል እንዲፈጠር ነው እያገዙ ያሉትና ይሄ የሚመጣላችሁ ነገር የተሻለ ውጤታማ ሁናችሁ በትምህርታችሁም ጠንክራችሁ ለራሳችሁ፣ ለዲናችሁ፣ ለማህበረሰባችሁ የተሻላችሁ ናችሁ መውጣት እንድትችሉ ትልቅ የሆነ
ድጋፍ ነው የተደረጋ ያለውና ይሄንንም ደግሞ አምራችሁ ውስጥ እንድታስቀምጡትና የተሻለ ሆናችሁ እንድትወጡ ቤተሰቦችም ይሄን ተገንዝበው ለልጆች የሚያደርጉት ነው የሚመጣውን ነገር የተሻለ ስራ እንዲሰሩ ልጆቻቸው ውጤታማ እንዲሆኑ ድጋፉ ማድረግ ይገባቸዋል ማለት ነው። በአጠቃላይ ግን እንግዲህ የእስልምና ሪሳላ ረህማ መተዛዘን መረዳዳት መደጋገፍ እስላም ልዩ ባህሉ ነው። አላህ Subhanahu Wa Ta'ala ከስሞቹ ትልቁ ስያሜ ያድርጎ ቁርአንን ይሄንን ትልቁን ቁርአን የሚከፍተው በአዛኝና በሩህሩ ስሞቹ ነው። ይሄ ማለት ሰዎች አንዱ ለአንዱ ማዛን ያልቻለ አይታዘንለትም። ረሐሙ መን ፊል አርድ ይርሐሙኩም መን ፊስ ሰማእ ነው። በመድር ላሉ ሰዎች እዘኑ በሰማይ ይታዘንላችኋል ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እዝነቱን በእኛ እንዲያወርድ እኛ አዛኞች እኛ ለጋሾች እኛ ሰጪዎች መሆን መቻል አለብን። ለሰዎች መርዳት ስንችል አላህ እኛን ይረዳናል። ለሰዎች መቆም ስንችል አላህ ከኛ ላይ ይቆማል። አንድ ሙእሚንን ከችግሩ የተከላከለለት ሰው አላህ እሱን ሰዓት ይከላከለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለምና ያን ውጤት ለማግኘት ዛሬ ላይ መልካምን መስራትና ጥሩ አሻራ ማስቀመጥ ነገ ለነዚህ ልጆች ምን ጥለው አሰር እኛ ላይ ውጤታማ ሆነን ምን ደሰትበትና የተሻለ በሰሩት መልካም ስራ ሁሉ አጅራችን እንዳይቋረጥ እናሳልፍበት ስለሆነ በዚህ ላይ ሁላችንም እንድንደጋገፍ እንድንተጋገዝ ይህን ስራ እየሰሩ ያሉት ወንድሞቻችንና አንድነትንም እንደዚህ የተሻለ ስራ መስራት እንዲችሉ አቋማቸውን ማጎልበት ማጎዝ ከቆናችን መቆም የሙስሊሙ ግዴታ ይሆናል ማለት ነው። በየአካባቢያችን እነሱንም አላህ ይቀበላቸው የተደረገውንም ነገር ውጤታማ አላህ ያድርገው። እነዚህ ልጆች ደግሞ ነገ የተሻለ ሆኖ ለኡማ የሚበጁ አላህ እንዲያደርጋቸው አላህን እንጠይቃለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።